ስሜ መሐመድ ጩርቆ ይባላል። እኔ መጣውበት ከሰመን ቁጫ ጋሞጎፋ ዞን ነው የምባለው። ና የሆንልኝ ሰኔ 3 ላይ ዘርዝሩ ዘር ከዘራችሁ ነገር ይፈታል ያሉ የጌታ ሰው እንግዲህ ሁሌ መልእክት ያስተላልፋል። እኔ ደግሞ ይሄ ነብይ ጃምፕ ያረኩ ማይትም አልፈልገው ነበር። የሌሎች ነቢያቶች ሁሌ እየከፈትኩ ይሄ ሩቅ ሀገር ያለው ምን ይሰራል? የሱ ቲቪ አሁን አንዳንዴ ለመደለት እንዲሁ የሞከርኩ አይደለተም። እዚህ ጋር ሲደለተው በዘኛው ይወጣል። ከዛ ማነው ዲሽ የሚያስተካክሉት የሱን አጥፋና የሌሎችን ሙላልኝ አልኩኝ። አይጠፋ ማለት በቃ ካልጠፋ እሷ ታያለች ብዬ ለባለቤቴን እሷን ለቀኩን የሱ ማለት ነው። እንደዚህ የሆነን ሰኔ 3 ላይ ዘር ትዘራላችሁ ያለ እስቲ እንዲሁ የሚጠፋ ገንዘብ አይደል እንደ እስቲ ልሞክርና ዘር ንዝራ አልኩና ከእሷ ጋር ማታ ፕሮግራሙ ያለው ጠዋት ቀደም ብዬ አርብ ጠዋት ዘር ዘራን 400 ብር ይሆንልኝ። ዘር ከዘራ በኋላ ማታ 3 ሰዓት ላይ እየጠበቀ 3 ሰዓት ልክ ከመቼው መቼ ይደርሳል ያለኝ እየጠበቀን መጣ። እየሰበከ ያለው አመን ያለን ተንበርክከን ጽሑፍ እንግዲህ 10 ምናምን ነገሮችን ጽፈን አስቀምጠናል። አመን ያለን ያለን ፍራሙ እንዲሁ እንዳለቀ በቃ እስቲያውን ይሆናል ብለን ተስማምተን ጸልየን ዘጋን። እንዲሁ በቃ ደቂቃ 5 ደቂቃ አልወላው የሆነ ሰው እኔ ማላቀው ስልክ ደወለና አንተ መሐመድ ጩርቆ አይደለም ወይ አለ። አዎ አልኩኝ። ና እኔ ባንቴ አካውንቲንግ 37000 ብር አስገብቻለሁ አለ። ሃሌሉያ። ከዛ 37000 ብር እንዴት ይገባል? ከየት ነው? ማን ነህ አንተ? በቃ ማንነት ምን ያደርጋል? ቤት ለመስራት ነው የምትፈልገው አለ። አዎ አቅም የለኝም። በቃ በዛ ላይ ጨማምረ ስራ 37000 ብር አስገባው አለ። በቃ ይሄ ነገር እውነት አይመስለኝም። ከመቼው መቼ ይነጋል ያልኩ እንግዲህ አሁን ሲያይ ሰዓቱ 9 ሰዓት 8 ሰዓት 10 ሰዓት ያለ በነጋታው እኔ ቅዳሜ እንደነጋ ባንክ ቤት ሲሄድ ያኔ ኢተምም የለም ምንም የለውም እንግዲህ አላወጣውም ብር ስለሌለ ማለት ባንክ ቤት ሄጄ እነሱ እንደገቡ እስቲ የሆነ ባላንሱን ልየው ባላንስ አሳይኝ አልኩ። ከዛ ያንተ ነው አለ። አዎ አልኩ። 37000 ብር ነው አለው አለ። ደረሰ የደረሰ አምላክ ይኸው ደርሶኛል። ና እግዚአብሔር ይመስገን። ና እንደኔ የተቸገራችሁት መላ ያጣችሁት አሁን እንደምላቸው እንደኔ ዘርዝሩና ሞክሩ። እንዲሁ ጃምፕ የሚደረግ ነገር አይደለም። ይሄ ነቢይ ከማንም ነቢይ የሚበልጥ የሰማይ ከእግዚአብሔር አንድ ምትክል ነው። አጨብጭቡ። ምትክል የእግዚአብሔር ምትክል ነው። ና ባጭሩ አሁን እየጨረስኩ ነው። ከዛ እንዲሁ ባጭሩ እንደመለስኩ ይሄ ብር አይቼ በቃ አሁን እኔን የሚያድነኝ ምንድነው? ይሄ ምንም አካውንቲንግ ላይ ብር ሳይኖር ይሄን አይል ብር ገባ አይደ ቀጥታ አዲስ አበባ ምድር አላውቅም። ከዚህ በፊት መጥቼም አላውቅም። ዛሬ አንድ ነው ትኩረት የመጣውን አሁን ይሄ ናቢ ቤቱ ራሱ ከገባው ሌላ ነገር እንደሚሆን አምኛለሁ። ስለዚህ ዘርዝሩና ሞክሩ። አንድ ጠንቋይ ሰፈር ላይ ያለው እኔ መሬቱን ለአንተ እሸጣለሁ፣ አንተ እንደዚህ ቸርች ትጀምራለህ አቅም አለ ወይ አለ። አቅም አለ አልኩኝ። ጠንቋይ እኔ ጋር የሚመጣ ጠንቋዮች ማነው ህዝብ ወደ አንተ ልካለሁ፣ አንተ በርታ፣ መሬት ለአንተ እሸጣለሁ ብለዋል። ይሄ ምንድነው? ዘሩን ከዘራው በኋላ ሰፈር ላይ አስቸጋሪ ጠንቋይ፣ ይህን ያህል ህዝብ እኛ ጋር የሚመጣው ጠንቋይ መሬት እኔ ካፍዬ መሬት ለአንተ እሸጣለሁ ብር አዘጋጅ ብሎኝ በቃ አሁን የደረሰ አምላክ አሁን እንደሚደርስ አምናለሁ፣ እሱን ወርሳለሁ ብዬ ነው መጣሁት። ና ጨርሻለሁ። ሌላ ደግሞ የጌታ ሰው እኔን አሁን ጽፌ ነው መጣሁት፣ ሰዓትም ለመቆጠብ 7 እጥፍ እሱ ካልቀባ ከዚች ቤት አልወጣም። ባለቤትም ደግሞ ቀባይኝና በቲቪ እህን ከስራ ከሰራ አንተ ከርክ በኋላ እኔን የማይቀባበት ምክንያት የለም፣ እዛው እኔ እኔም እቀባለሁ። እኔ ቤት ቁጭ ላለሁ አንተ እዛ ተቀብተናና ይህን ጠንቋይ ኃይል እንወርሳለን ብላለች።
አመሰግናለሁ። ክብር ለጌታ ለኢየሱስ ይሁን። እስቲ ለጌታ በደንብ አጨብጭቡ። መጀመሪያ የእግዚአብሔር ያምላካችን ስም የተባረከ ይሁን። እግዚአብሔር ሲሰራ እንደዚህ ነው። እስኪ አንድ ሰው አሜን ይበል። አሜን። ወንድሜ አገልጋይ ነህ? አዎ አገልግላለሁ። ጌታ ይባረክ። አሜን። ስለ አስራት ታውቃለህ? አዎ። ስለ መባ ታውቃለህ? አዎ። ስለ ካህን ስጦታ ታውቃለህ? አዎ። ስለ ዘር ታውቃለህ? አዎ። ለምንድን ነው ታዲያ ዘርዝሩ ሲባል የከበደ? ብዙ ነቢያቶች ጋር ሄጀ ያገኛል ያልኩ፣ በቃ ያገኘ ነቢይ የለም። ከነቢያቶች ሞክራለሁ፣ አልተመቸም። እንደ ሀሳቤ የሚቀባ ሰው ከደቡብ፣ ከምስራቅ፣ ከሰሜን፣ ከአራቱ አቅጣጫ እግዚአብሔር ሆይ ለእኔ ስጠኝ፣ አዘጋጀኝ፣ እኔን የሚቀበኝ ነቢይ ስጠኝ። ሌላ አማራጭ የለም። የትምህርት የምንም በቃ ጃምፕ አድርጋለሁ፣ ትቼያለሁ፣ ማገልገል እፈልጋለሁ ብዬ ሲሄድ የሚቀባኝ የለም፣ ያገኘ ነቢይም የለም። አሁን ያገኘ እንግዲህ የነቢይ ደረሰ አምላኪ እኔ ቤት ያለው ማላውቀው ሀገር እንግዲህ ይህን ያመጣው የእሱ አምላኪ ያገኛል ይቀበኛል ብዬ ነው መጣሁት። ክብር ለጌታ ይሆን። አሜን። እስቲ ቃሉ ይናገራል በሉ። እስቲ ቃሉ ይናገራል ሲተናገሩ ቃሉ ይናገራል በሉ። እኔ ስለ አስራት ምን ይላል? ስለ አስራት በሉ። ምን ማን ነው የሚናገረው? አይ ጮክ ብላችሁ ንገሩ። እንደገና ድገሙና ስለ መባስ? ስለ ካህን ስጦታስ? ስለ ዘርስ? ምድሮ ታዲያ ችግሩ ይገርመኛል በጣም። እግዚአብሔር ቃል በአዲስ ኪዳን ሁለተኛ ቆሮንቶስ 9 ላይ እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይል። የምትሰጡ ሰዎች እያዘናችሁ እንዳሰጡ፣ በመላው ዓለም ያላችሁ በሐዘን ወይም በግድ አይደለም ስጦታዎቻችሁን ዘሮቻችሁን ስትሰጡ። ወንድሜ እንግዲህ ከዚህ በፊት በነበሩት አገልግሎቶች ብዙ ነገር አፌክት ተደርጓል። ያንን አስቦ ገና ዘር ሲባል አጥፉልኝ፣ ጭራሽ ደልቱልኝ ይሉ ነበረ። መጽሐፍ ቅዱሳዊ ባይሆንም ውስጡ የገባበትን ያው መልካም ያልሆነ ነገር መሰረት አድርጎ ነው። እኛ ምሕረት አድርገናል። አሜን። ከዛ በላይ ግን እኛ በሌለንበት ቦታ የሚዋጋ የሚያይ የሚመሰክር እግዚአብሔር አለ። ስለዚህ ቤቱ ጓዳው ድረስ መጣ። አሜን። ለዛውም ዘሩን እንዳየ እንዳስገባ እዛው ሰዓት ላይ 5 ደቂቃ ሳይሞላ ስልክ ጮኸ። እግዚአብሔር ሲመሰክር እንደዚህ ነው። ለአንድ ሰው ቃል አወጣለሁ። እናንተ መሟገት በማትችሉበት ቦታ እግዚአብሔር መልአኩን ይልክላችኋል። አሜን። ተቀበሉ። አሜን በሉና አሜን። በኢየሱስ ስም ሆኖላችኋል። አሜን። እግዚአብሔር ይባረክ። አሁንም ቃል አወጣለሁ። አንተን እግዚአብሔር አሳምኗል። በኢየሱስ ስም ያንን ቦታ ትወርሳለህ። አሜን። እግዚአብሔር አምላክ ይረዳሃል። አሜን። መተህ ደግመህ ትመሰክራለህ። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። እልልታ ለጌታ ለጭብጨባ ለጌታ። አሜን። እግዚአብሔር ይባረክ። አሜን። ጌታ ኢየሱስ ክርስቶስ ይባርክ ወንድሜ። አሜን። ተባረክ። እግዚአብሔር ይባርክ። እዛ በሄድክበት ምድር እንግዲህ በጣም ብዙ ሰዎች አኖይንቲንግ ቲቪ ቻናልን ያሉ መልእክት ንገርልኝ። በእርግጥ አንተም እየተናገርክ ነው። እዚህ ቤተ ክርስቲያን የእግዚአብሔር ቃል የማይለው ነገር ወደፊትም ለዘላለምም አይደረግም። ቤተ ክርስቲያኒቱ በእግዚአብሔር ቃል መሰረት አድርጋ የምትሰራ ነች ብለህ ምስክርነት እንደምትሰጥ ተስፋ አለኝ። እያጨበጨባችሁ ሸኙት። ተባረክ ወንድሜ። እግዚአብሔር ይባርክ። አጨብጭቡና ሸኙት። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።